በስመ አብ ወንፈስ ቅዱስ አህዶ አምላክ አሜን የአምላካችን የልውል እግዚአብሔር ስም የተመሰገነ ይሁን መብርሃን እናታችን ድንግል ማርያም የተመሰገነች ትሁን በዚህ አጋጣሚ ብዙዎቻችሁ ለምታየቋቸው ጥያቄዎችና አስተያየቶች መጠነኛ የሆነ መልስ ለመስጠት ነው አሁን እየተፈጠሩ ባሉት ሆዳደር በሆኑ ሰዎች ኢትዮጵያ ለምብርሃንን ለማጥላላትና ለመተቸት ተከታዮቹን የኢትዮጵያ ልም ብርሃን ቤተሰቦችንም ለማሸማቀቅ እየተደረገ ባለው ከፍተኛ ዘመቻ ላይ እኛ እዛ ውስጥ የዘመቻው አካል ሆነን የእነሱ አላማ እንዲፈጸምና እንዲሳካ የተለያዩ አይነት አመለካከቶች የብስጭት ንግግሮች የብስጭት መልሶች አይደለም ማድረግ ያለብን መልስ አግባቢ ዋለው መልስ ነው መስጠት ምናልባት አንዳንድ ቦታ ኮሚንት ላይ ስናይ ትንሽ ያልተገቡ መልሶች የምትመልሱ ሰዎች አላችሁ እና ትክክለኛ አግባቢ ያለውን መልስ መንገርና መመለስ ነው ምክንያቱም ሌላው ከኋላ ያለው የሚመጣው አካል ይሰማልና ወይ ደግሞ ይረዳል ስለዚህ ይህንን በማድረግ ተባበሩ ከዛ በተረፈ ሁላችንም ሁላችንም የክርስቶስ ወታደሮች ነን የመብርሃን ወታደሮች ነን ቤተ ክርስቲያን በፈረሰችበት በኩል እንቆም ዘንድ በጊዜና በዘመን አጋጣሚ እግዚአብሔር ያስነሳን አሁን ውጊያው በግልጽ ተጀምሯል የብርሃኑና የጨለማው ሰራዊት ውጊያ ማለት ነው ስለዚህ በዚህ በብርሃኑና በጨለማው ሰራዊት ውጊያ ውስጥ የሚፈጠሩትን አንዳንድ ሂደቶች ማንም ሰው ሊያስደነግጡ አይገባም የፈለጉትን ሲለፈልፉ ለምን ውሎ አያድሩም እኛ ግን በሰከነ መንፈስ ለነሱ መልስ መስጠት መዋጋት የምንችልበትን መንገድ ደግሞ መቀየስ ነው ሁላችንም እኮ መጠንከር የሚለው ሂደት እኛ ውስጥ ሊኖር ይገባል ኢትዮጵያ ዓለም ብርሃን ውስጥ ትምህርት ስትማሩ መልክቶችን ስታዳምጡ መግለጫዎችን ስትሰሙ የኖራቸው የኢትዮጵያ ዓለም ብርሃን ቤተሰቦች ጽዋውን ይዛቸዋል ጽዋውን ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እዚህ ውስጥ መገንዘብ ያለብን ሁል ጊዜ ጫጩት በእናቷ እቅፍ ብቻ አይደለም ጫጩቶች በእናታቸው እቅፍ ብቻ ነው እንዴ ሁሉ ጊዜ ታቅፈው የሚኖሩት ያድጋሉ ይጠነክራሉ በዛው መጠን ጠላት በሚመጣ ሰዓት ራሳቸውም ይቃወማሉ ራሳቸውም ይፋለማሉ ስለዚህ እናንተ ማለት እኛ ማለት ናችሁ እኛ ለምደነዋል 15 ዓመት ሙሉ ሲሰሩት የኖሩት ነው በስውር ይሁን በግልጽ ስለዚህ ዓለም አቀፍ የሆነ ተጽዕኖ ያለበት መልእክት እንደሆነ ከዚህ በፊት ደጋግመን ነግረናቸዋል ምክንያቱም ይሄ እውነት ለዓለም ህዝብ መገለጹ በፍጹም ስለማይፈቀድ የእኛንኑ ሀገር ሆዳደር ሰዎችን እያሰማሩ ገንዘብ እየሰጡ ሆዳቸውን ከርሳቸውን እየሞሉላቸው ነው ይህን ስራ እየተሰራ ያለ ስለዚህ እኛ ብለናል ወይ አሁን እነሱ እየተቃወሙበት ያለውን መንገድ እናንተም እየሰማችሁ ነው እውነት ኢትዮጵያ ለም ብርሃን ላይ እየተባለ ነው ሚወሻከተው ሚዋሸው ግን ለሺ አመታት ሙሉ ሲዋሽ የኖረ ወይ ደግሞ ሰዎችን የራሱን ሰሬቶ ሲያሷሽ የኖረ አጋነንት ማለት ነው እንዴት እውነት ይናገራል ብላችሁ ትጠብቃላችሁ ስለዚህ እነዚህ ሰዎች እኮ ሚኖሩት ሚሰሩት ምን ሚሉት ሁሉን ነገር የሚያደርጉት ለውሸት ለጥፋት ያሉ ናቸው ለጥፋት ባይኖሩ ኖሮ ለሰላሳ 30 አመት ከህዋት ዘመን ጀምሮ እስካሁን ድረስ ቅዱስ ቤተ ክርስቲያን ትውልዱን ዕውቀት አስጨብጣ ትክክለኛ ግብረ ገብ የተማረ መልካም ስብና ያለው ዜጋና ትውልድ ይፈጠር ነበር የእግዚአብሔር መቅሰፍት በአለም ላይ ሚሆን በሀገራችን ላይ ባልከበደ ነበር መረን የለቀቀ ትውልድ ባይኖር ኖሩ ስለዚህ ምንድን ነው እነዚህ ሰዎች እየሰሩ ያሉት ነገር ምንድን ነው ቤተ ክርስቲያንን እንዴት ነው የሚያጠፏት ለቤተ ክርስቲያን ዘብ ናቸው ወይስ የቤተ ክርስቲያን ጠላት ናቸው ጠላት ናቸው ለምን አሁን ቤተ ውስጥ በፈረሰው በኩል የሚቆም መጣ የሚቆም በሚመጣ ሰዓት ተንጫጩ ለምን እንጫጫሉ አፍራሽ ስለሆኑ ቆብ ያደረጉ ታድሶች ስለሆኑ የተዋዶ ኦርቶዶክስ ልጆች ትክክለኛ የኢትዮጵያ ኦርቶዶክስ ተዋዶ ልጆች ስላልሆኑ ነው ጥቂቶች አሉ ጥቂቶች ከመምህራንም ይደነቁ አሉ ከጳጳሳትም እንደዛው ከካህናትም እውነትን ይዘው ተጨንቀው ያሉ ማምለጫ ያጡ እንጂ በብዛት ሆድ አደር ነው ይህን ደግሞ መገንዘብ አለባችሁ መገንዘብ አለባችሁ ስለዚህ የፈለጉትን ይለፍልፉ እውነት ኢትዮጵያ ያለም ብርሃን መልክቶች ትምህርቶች ላይ ይሄ አለ ይሄ እናንተ ህሊና የሚያስተውለው ወይ ደግሞ አመዛዝ ነው ለራሳችሁ መልስ የምታገኙበት ነው ይሄ እውነት የሚሉት ነገር ነው እውነት ያ ነገር አለ ኢትዮጵያ ለም ብርሃን ከእግዚአብሔር የመጣውን እውነት ተናገር የኢትዮጵያ ለም ይሄ ነው የሚሆነው ተባለ እን በኖ ዘመን እኮ ኖ ብቻ ነበር ሲናገር የነበረው መጽሐፉን አታዩትም እንዲ ኖ እኮ ለብዙ ዘመን ሲናገር ነበር ሲጠላ ሲተች ነበር ስለዚህ ብንተች ብንጠላ ብንንጓጠጥ ብንሰደብ ለክብር ነው ለክብር ነው ምንም አይነት ድንጋጤ ፍርሃት የለም በእኛ ውስጥ መኖርም የለበትም ሚስማር በመቱት ቁጥር ይጠብቃል መጥበቅ ነው ያለብን እልኸኞች የእምነት እልኸኞች የሴጣን ሳይሆን የእግዚአብሔር እልኸኞች ነው መሆን ያለብን ወደኋላ የለም በቃ ተነስተናል ተነስተናል ሀገራችንን ኢትዮጵያ ንጹዋን አረንጓዴ ቢጫ ቀይ ሰንደቃችንን የኢትዮጵያ ኦርቶዶክስ ተዋዶ እምነታችንን የጻድቃን የሰማታት ሀገር መሆኗን እየመሰከርን ሀገር እግዚአብሔር መሆኗን እየመሰከርን እርስተ ድንግል ማርያም መሆኗን እየመሰከርን ወደፊት ነው ወደ ኋላ የለም ለምን ሞት አይመጣም እንዴ ነፍሱን ስለ የጠላት ያገኛታል ይላል ለምን ሰማዕትነት አይመጣም እንዴ ዝም ብለን ስን ሞት የለ እንዴ ያለ ስራ ያለ ተግባር ለፈረሰችው ቤተክርስቲያን ላፈረሷት ላወደሟት ለዘረፏት የታድሶ መፈንጫ ለሆነችው ቤተክርስቲያን ቆመን ዘብ ቆመን የፈለገ ነገር በእኛ ላይ ለምን አይመጣም ስለዚህ እናንተ አሁንም ደግሜ ነው መነግራችሁ የድንግል ማርያም ወታደሮች ናችሁ የክርስቶስ ወታደሮች ናችሁ እነጽና ባላችሁበት በደሞ ጽኑ ምንም መናውፃ አያስፈልግም ለእነዚህ ለፈለፉ ብላችሁ ነው ማንነታቸው ተግባራቸው መግባራቸውን ታቁት የለ ካለፈለፈ ወዳቸው አይሞላም ከርታቸው አይሞላም ይሄን ታቃላችሁ አይደል እንዴ በየጉበኤው ይሄን ያል ካልሰጠኛል መጣም የሚሉ ናቸው እኮ እንዴ እነሱ እኮ ስራቸው ነው መተቸት ስራቸው ነው ይሄ ምግባራቸው ነው እኛ ደግሞ በፈረሰችው ቅዱስ ቤተክርስቲያን በኩል መቆም ለእውነት መቆም ግዴታችን ነው እነሱ ውሸትን እየፈበረኩ መናገር እኛ ደግሞ እምነታችንን ይዘን መዋጋት ግዴታችን ነው እስከ መጨረሻው ነው የምንሄደው እስከ መጨረሻው እንኳን የአፍ ጦርነት አይደል እስከ ደረጃ ድረስ ዝግጁ ነን አለቀ ወደኋላ ኋላ ነገር የለም ምንም ያመጡት ነገር የለም ምድረ የተሃድሶ ግሪሳ ለፈለፈ ብላችሁ አንዳንዶች የምን ድንጋጤ ነው የምን ፍራቻ ነው አለን አይደል ባደባባኛ እኛን ለምን ምንም አያደርጉም አይቻልም አስራ አምስት አመት ሙሉ እንዲህ ሲለፈልፉ ነበር አይደነቃችሁ ምንም አይመጣም ወደ ኋላ የለም ስለዚህ ብችሉ አሁን ኢትዮጵያ ለም ብርሃንን መልእክቱ ተሰራጨ በብዛት እየተሰራጨ ነው ሰዎች እየሰሙት ነው ይሄ እኮ የዚህ ሀገር መንግስታት ብቻ የሚቃወሙት አይምሰላ የዚህ ሀገር መንግስት ብቻ አይደለም የዓለም አቀፍ መንግስት ሴራ ነው ከራስ ሰው አስነስተ ከዛው ከቤተ ክርስቲያን በቀሉ ከሚባሉ ሰዎች አስነስታችሁ ውግ ጀመር ነው አለቀ የጨለማና የብርሃን ሰራይት ይዋጋል ሁልጊዜ ጊዜ ድል ለብርሃን ሰራይት ነው ስለዚህ አሁን የኢትዮጵያ ለም ብርሃን ቤተሰቦች በአጠቃላይ ላስተላለፈላችሁ መፈልገው ምንድን ነው አንደኛ የኢትዮጵያ ለም ብርሃን ሰፋ ያለ መግለጫ ከአባቶች እየተዘጋጀ ነው እኛ እስኪደርሰን ነው ይለቀቃል ሰሞኑን በዚህ በ3 በአምስት ቀን ውስጥ ይለቀቃል ግዴታም ስለሆነ ነው የመጀመሪያም የመጨረሻም የሆነ የነሱን ማንነትም ስለ ኢትዮጵያ ዓለም ብርሃንም ስለ ኢትዮጵያ ብርሃን ቤተሰቦችም የሚሆን መግለጫ ሰፋ ያለ መግለጫ ስላለ በትግስት ጸንታችሁ ባላችሁበት ቆማችሁ ጠብቁ እስከዛው ደረጃ ድረስ ግን የኛ ግሩፕ ራይ ዮሐንስ 20 ሺህ ህዝብ ሲ። ገደማ ሲኖር ዛሬ ላይ ይሄ ሁሉ የሆነበት ሂደት ወይ ደግሞ እዚህ ደረጃ የደረሰው በእናንተው ትብብር ነው አሁንም ሰዎችን አድ አድርጉ ሼር አድርጉ ሰው ይስማ ስለ ኢትዮጵያ ያለም ብርሃን መልእክት አድ እንኳን ባታደርጉ የኢትዮጵያ ለም ብርሃን መልእክት ከቁጥር አንድ እስከ ቁጥር ዘጠኝ ሼር አድርጉ ስጡ ስጡ እቺ ጋፕ እቺ መታዋት ጊዜ የምንጸናባት ነች የምንጸናባት መላእክቶ የተፈተኑበት ሰዓት ነው አይምሰላችሁ ግድ መላእክቱ እንኳን ተፈትነዋል ለትንሽ ጊዜ ተፈትነዋል ጸንታችሁ ቁሙ የእግዚአብሔር ክብርና ኃይል ይገለጻል ቁሙ ነው ያለው ቅዱስ ገብርኤል እኛም ጻንተን እንቁም ማንነታቸው የምትመዝኑበት ነው በታቸው በሚወጣው በሚወሸክቱት በሚዋሹት ማንነታቸው የሚመዘንበት ነው ስታዳምጧቸው ማንነታቸውን ትመዝናላችሁ ምን ችግር አለ መመዘኛ እኮ አፍ ሲከፈት ጭንቅላት ነው እና አሁንም ቢሆን ሼር አድርጉ በፌስቡክ በልዩ ልዩ እናንተ በዩትዩብ በምትገለገሉበት በምትገለገሉበት በአጠቃላይ ማህበራዊ ሚዲያ በጠቃላይ ሼር አድርጉ አጠቃላይ አሁንም የኢትዮጵያ ያለም ብርሃን ቤተሰቦች ማናችሁም ብትሆኑ አንድ ሰው የሚሆኑ ሁለት ሰው ሶስት ሰው የሚሆን አራት ሰው ይህ አዳምጦ የመጣውን ሂደት አውቆ ንስሐ ገብቶ ወደ አምላኩ ወደ እግዚአብሔር ይመለስ ዘንድ ይመለስ ዘንድ ሼር አድርጉ ሼር አድርጉ ሰዎች ይስሙ አሁን የማገድ ስራ ነው እየተሰራ ያለው አይምሰላችሁ እኛ ሞራላችንን አዳክሙ መልክቱ እንደይሰራጭ የማገር ስራ ነው መልክቱ ይሰራጭ በስፋት በስፋት ከአሁን ሰዓት ጀምሮ ራሴንም ጨምሬ ለሰዎች ሼር በማድረግ እንተባበር በተለይ ፌስቡክ ላይ ፌስቡክ በጣም ተደራሽ ስለሆነ ለዓለም ላይ ላሉ ኢትዮጵያኖች ይቀበል ማይቀበልም እኛ ፍርድ ነው በቃ እኮ ፍርዱን ይስማ ምን በዛው መጠን ግን አሉ ቅን የዋ ትሁት የሆኑ ዛሬም መልክቱን ያልሰሙ ምን ያህል አስጨናቂ እንደሆነ አስቡት ኢትዮጵያ ለም ብርሃን እንዲ በዚህ እንኳ እንደ ምን ያህል ማስጨነቁን አስቡት ምን ያህል እየተዳረሰ እነሱን አንጎላቸውን እንደበጠበጣቸው አስቡት እና አሁንም ሼር አድርጉ። እኔ የምለው ይሄንን ነው ሰዎችን በግሩፑ ላይ አድ እናደርግ በዘመቻ በዘመቻ ነው አድ የምናደርገው ከዚህ በፊት እንዳደረግ ነው እነሱ ባጠበቁ ቁጥር እኛም እናጠብቃለን እናጠብቃለን ግዴታ ነው ማንነታቸው የሚታወቅ ነው በእውላችሁም ዘን ናቸው እንዲናቸው እንዲናቸው ይሄ ለምበድ ነው ነው ለእናንተ አይደነቃችሁኛ የዛሬ 15 ዓመት ጀምረን ገና ሀ ብለን አሃዱ ብለን ስንነሳ ይሄንን ነበር ሲቀባጥሩ የኖሩት ቁጥር ሶስት ላይ ቁጭ ብሏል እኮ። ተነግሯቸዋል ፍርሃት ድንጋጤ የለም አቡነ ጳውሎስም እንደዚህ ነበረ ሲያስደርግ የኖረው አቡነ ጳውሎስ እምነቴን ማህተቤን ክሬን ቤተክርስቲያኔን ላፈረሰ ሰው እኔ ክብር የለኝም እግዚአብሔርን ለናቀሰው ክብር የለም ይሄኛውም አሁን እየተሰሩ ያሉት ሂደቶችንም ዛሬም ታያላችሁ እነዚህም ነገ ተረት ነው የሚሆኑት ተረት ነው የሚሆኑት አይድነቃችሁ የፖለቲካ ሰራተኞች ናቸው ትላንት ከህወሀት ጋር ነበሩ ዛሬ ተገልብጠው ደግሞ ከዚህኛው ጋር ናቸው እሺ አስቧቸው እስኪ ማንነታቸው ስለዚህ አንፈራም አንፈራም ሳይፍ በአንገታችን ላይ ቢመጣ አንፈራም ክርስቲያን አይፈራም አባቶቻችን አልፈሩም ለሰማዓትነት ይሽቀዳደሙ ነበር አንፈረም እግዚአብሔር የነገራችሁን እውነት አስቡ በየቤታችሁ ሱቤ በያዘችሁበት የትኛውም ገዳምና አድባራት ላይ የተነገራችሁን አስቡ ጽኑ ፍራቻ ድንጋጤ የለም ወደኋላ የለም ወደፊት ነው ከቤተ ክርስቲያን ቢያባረሯችሁ ተነግሯል ከዚህ በፊት እንደ አባቶቻችን እንደ እናቶቻችን በየቤታችን ጽዋችንን እናደርጋለን አትታገሉ ከነሱ ጋር ከክፉ ሽሽ ነው የሚለው የእግዚአብሔር ቃል እንደ ቃሉ ነው መራመድ ያለብን እና ይህንን መልእክት ለማስተላለፍ ነው ሰላም ሆኑልኝ የእናንተው ደካማ ኃጢአተኛ በደለኛ ወንድማችሁ ነኝ ልጃችሁ ነኝ ሰላም ሆኑልኝ እግዚአብሔር ይስጥልኝ